አሁን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ቢሆኑ ከሰሞኑ የሰጡት አስተያየት ይህንን ነው የሚያሳየው። የትግራይ ክልሎች ምርጫ ማከናወን አይችሉም። የኢትዮጵያ ብሔራዊ ምርጫ ቦርድ እና ፌዴራል መንግስት ብቻ ነው ምርጫ ማከናወን የሚችለው በኢትዮጵያ የሚል አስተያየታቸውን ሰጥተው ነበር። እና ለመሆኑ ከዚህ አንጻር የህወሓት ያወጣው መግለጫ እስኪ ከህግ አንጻር እንመልከተው። ምን ያህል ህጋዊ መሰረት ያለው መግለጫ ነው? መግለጫው ራሱ አሁን ምርጫ አከናውናል በክልል ደረጃ ማለት ህጋዊ ነው ወይ? የአቋም መግለጫው ራሱ በመሰረቱ ወይዘሮ ብርቱካን ሚደቅሳ የገለጹት ነገር እሳቸው የሚመሩትን የምርጫ ቦርድ ተቋም ለማቋቋም የወጣው አዋጅ 1162/2011 በልብ ያዩት አልመሰለኝም። በተለይ አንቀጽ አራት ላይ ያው ቅድም እንዳልኩት ክልሎች የራሳቸው ህግ የምርጫ ህግ ማውጣት እንደሚችሉና ምርጫ እንደሚያካሂዱ በግልጽ ደንግጓል። ይህ በሆነበት ሁኔታ የትግራይ ክልል ምርጫ ማካሄድ አይችልም ማለታቸው እኔ ከህግ አንጻር ተገቢ ነው ብዬ አላምንም። ህወሓት የሰጠው መግለጫ ያው ምርጫ አካሄዳለሁ ብለዋል። ኖርማሊ ህወሓት አንድ ፓርቲ ነው። ህወሓት ያለው ወደ መንግስት፣ ወደ ካቢኔ፣ የክልሉ ካቢኔ፣ የክልሉ ምክር ቤት ማጸደቅ ይጠበቅበታል። ምክንያቱም እዛው ክልል ብዙ ፓርቲዎች አሉ። ስለዚህ የክልሉ ምክር ቤት የህወሓት አቋም እና የሌሎች ፓርቲዎች የክልሉ በርከት ያሉ ፓርቲዎች አሉ። ለምሳሌ ሳወት አለ፣ ባይቶን አለ፣ ውብን አለ፣ ሌሎችም አሉ። ምርጫ መካሄድ አለበት ብለው አቋም የያዙ ፓርቲዎች አሉ። ስለዚህ እነኚህ ፓርቲዎች እና የክልሉ መንግስት እና ምክር ቤት ምርጫ ማካሄድ እንዳለባቸው ከተማመኑና ከጸደቀ ምርጫ የማይካሄድበት ህጋዊ ምክንያት የለም። ቅድም እንዳልነው ነባራዊ ሁኔታ እዛው ክልል ላይ ያለው ከኮቪድ-19 አንጻር ምርጫ ለማከናወን የማይከለክል እስከሆነ ድረስ መሆኑ እስከተረጋገጠ ድረስ ምርጫ ማካሄድ ይችላሉ። ከህግ አንጻር መብታቸው ነው። ያው በተግባር ምናየው ሆነው ግን አንድ ስቴፕ ይቀረዋል። በመንግስት ደረጃ ህወሓት የያዘው አቋም በመንግስት ደረጃ ያው በምክር ቤት ደረጃ ከጸደቀ ግን ምርጫ እንዳይካሄድ የሚከለክል የህግ አቋም የለም። ያው ማካሄድ አይችልም የሚሉ ወገናትና ሰዎች ግን እነኚህ የህግ ትርጓሚዎች በአግባቡ እያዩዋቸው አይመስለኝም። ስለዚህ ምርጫ አካሄዳለሁ ማለቱ የህግ ድጋፍም አለው። ህብረተሰቡን ካመነበት ያው በህገ መንግስቱ አንጻር እኮ የህብረተሰቡ የበላይ ስልጣን አንቀጽ 8 ላይ ህገ መንግስቱ እንደተደነገገው ህዝብ ነው የሚለው። ስለዚህ ህዝብ ምርጫ አካሄዳለሁ እስካለ ድረስ የትግራይ ህዝብ ምርጫ ቦርድ ምርጫ አታካሄድም ማለት ህጋዊ መብትም የለውም። ምክንያቱም ምርጫ ቦርድ ፕሮሰስ ማድረግ ነው እንጂ ምርጫ ቦርድ ሂደቱን ነው እንጂ የሚከታተለው ገለልተኛ ፍትሃዊ የሆነ ምርጫ እንዲካሄድ ያው መንገዱን ያሳያል እንጂ ይህን አይነት መብት ምርጫ የማካሄድ የህዝብ መብትን አታደርግም ማለት ህጋዊ ስልጣን የለውም። ስለዚህ እንደዚህ አይነት አካሄድ እንደምታው መሰረት ያደርግ አይደለም የሚል ሀሳብ ነው ያለ። ኢትዮጵያ እንደሚታወቀው በታሪኳ አምስት ያህል ጊዜዎችን ምርጫ አከናውናለች። አምስቱን ምርጫዎችን ሲከናወኑ ከ1987 ዓ ም ወዲህ ጀምሮ ማለት ነው። መጀመሪያ ጊዜ በታሪኳ ምርጫ ማድረግ ከጀመረችበት ጊዜ ጀምሮ እስከ 2007 ዓ ም ድረስ አምስት ምርጫዎችን በጊዜያቸው ነበር የተከናወኑት። ነገር ግን አሁን አንድ አስተያየት ስመለከት ነበረ። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የሰጡት አስተያየት ነው። እሳቸው ምርጫን ማከናወን ይህን ያህል የግድ አይደለም፣ ያለ ምርጫ 30-40 ዓመታት የቆዩ ሀገራት አሉ፣ ስለዚህ ምርጫ ማከናወን የግድ ነው ብሎ ማንሳት አስፈላጊ አይደለም የሚል አይነት አስተያየት ያለው ምላሽ ሰጥቶ ነበር። እና ለመሆኑ ይህ የእሳቸው አስተያየት ምንን ያሳያል? ምርጫስ አስፈላጊነቱ ምንድን ነው? ህዝባችን በአግባቡ የገባው ይመስላል? ምርጫ አስፈላጊ ነው ብሎ ህዝቡ አምነው በህገ መንግስቱ ያው ገልጾታል። ምርጫ መካሄድ ያለበትም የጊዜ ገደብ በየአምስት ዓመቱ መሆኑ በማያሻማ ሁኔታ አስቀምጦታል። ስለዚህ ይህ በሆነበት ሁኔታ
ምርጫ አለማካሄድ እንደ ለግዠሪየስ ይታያል ማለት ወይ ደግሞ ሌሎች ሀገሮች አሉና እንደዚህ ምርጫ ማካሄዱ እኛም ማካሄድ አለማካሄድ እንችላለን የሚለው አንደምታ ያለው ተናገሩት ያልከው ህጉን ግንዛቤ ውስጥ ካለመውሰድ ይሆናል ወይም ደግሞ ያው በደንብ የህጎቹን ትርጓሜ በአግባቡ ካለመረዳትም ሊሆን ይችላል አይደል ነው ግምት ነው ኖርማሊ ግን ምርጫው የህይወት አካል ነው ብለው በህገ መንግስቱ ህዝቡ ደንግጎታል ይህ በሆነበት ሁኔታ ምርጫ ማካሄዱ 30 እና 40 አመት የሚሄዱ አገራትን እንደ ተመክሮ መውሰድ እንደ ህግ ባለሙያነቴን ያው አስቂ ነው የምለው ምክንያቱም ህዝብ መለማመድ ያለበት ፍትህና ዲሞክራሲ ልማትና እድገትን መሰረት ያደረገ ለውጥ እንጂ ምርጫን አለማካሄድ መብቱን የሚደቁስን መለማመድማ መማርም የለበትም እንደ ተመክሮ መውሰድ ካለብንም ያደጉ ሀገራት በየጊዜው የሚወስዱትን የሚያረጉት ምርጫ ሁሉም ቻሌንጆች ኮቪድ-19 ተቋቁሞ ለምሳሌ ደቡብ ኮሪያ ወስደዋል ያው አድርጓል ምርጫ የሚወስዱትን ነው ተመክሮ መውሰድ ያለብን እንጂ ዲክታተሮችን የሚሰሩትንማ ያው ዲሞክራሲ ማያብብም ልማት ማያብብም ሌላም ሌላም አገር ማታድቅ ማለት ነው ወደ እንደዛ ከተመለሰ ስለዚህ ያን አካሄድ ተክል ነው ብዬ ከህግ አንፃር አላምን ስለዚህ ምርጫ መካሄዱ የላላውነት መገለጫም ነው የዲሞክራሲ መብት ኤክሰርሳይዝ ማድረጊያም ነው ስለዚህ በማንኛው አኳኋን ሊገፈፍ አይገባው የሚል ሀሳብ ነው ያለኝ አዎ የህገ መንግስት ጥሰት ተፈጽሟል በሚል እንግዲህ ያው በተደጋጋሚ የህዝባዊ ወያነ ሓርነት ትግራይ ወይም ህወሓት በተደጋጋሚ ያወጣቸው መግለጫዎች የፌደራል መንግስቱ የህገ መንግስት ጥሰትን እየፈጸመ እንደሆነ ይገልጻል። ነገር ግን አሁንም ሁለት እይታዎች ናቸው ያሉት እዚህ ላይ። አንዳንዶቹ ምንድነው የሚሉት ኮሮና ቫይረስ የሰው ልጆችን ህልውና በሚፈታተንበት ሰዓት ስለ ህገ መንግስት ጥሰት ማውራት ራሱ አላስፈላጊ ነው የሚሉ አካላት አሉና ለመሆኑ እንደ ህግ ባለሙያ በዚህ ፈታኝ ወቅት የህገ መንግስት ጥሰቶች የሚፈጸሙ ምንድነው ምን ማለት አይደለም ወይ በሌላ ቋንቋ ለነዚህ ሰዎች በኮሮና ቫይረስ የህገ መንግስት ጥሰት እየተፈጸመ ነው ለሚሉ ሰዎች የሚተቹትን ግለሰቦች ምን አይነት አስተያየት አለ ምን አይነት ምላሽ ይሰጣሉ ወይ እንግዲህ በመሰረቱ ከኮሮና ቫይረስ በፊት ዋና አስፈላጊ ነው ብሎ የወሰደው ህብረተሰቡና ህዝቡ ብሔረሰቦችና ህዝቦች ህገ መንግስቱን ነው ስለዚህ ህገ መንግስቱ እንደ ቅንጠት ነው የሚሉ ሰዎች የተሳሳቱ ናቸው ምክንያቱም ህገ መንግስቱ የላዕላውነት መገለጫ ነው ብሎ ህብረተሰቡ እስካሁን ተቀብሎት 27 አመት 28 አመት ተቀብሎት ሳለ የቅንጠት ነው አሁን ይሄን ድንጋጌ ወይም ይሄን ሐሳብ መነሳቱ የሚሉት የተሳሳቱ ይመስለኛል ወይ ደግሞ ካለመረዳት አንዳንድ ባለሙያዎች ከሆኑ ደግሞ ለመረዳት ካለመፈለግም ሊሆን ይችላል ፈዛ ማተር ስለዚህ ቅድሚያ የህገ መንግስት ጉዳይ ሴንሲቲቭ ነው እንዲያው ከኮሮና ቫይረስ አንፃር ሳይሆን ከዛም በላይ ሴንሲቲቭ ነው ምክንያቱም ህገ መንግስት የተነካለታ ያገር ልውና አደጋ ላይ ከት ይችላል በሄደትና የሆነው ግን ዝም ብለህ እንደቀላል እንደ ተራ ህጎች ወይ እንደ ተራ ደንቦች የሚታይም አይደለም ስለዚህ የቅንጦት አይደለም ኮሮና ቫይረስን ለሀገር አሁን ስጋት ነው የሚለው ለዓለም ስጋት ሆነዋል ኖርማል ቅድም እንደተናገርኩት ግን መንግስት ይህ ኮሮና ቫይረስ እንዳይስፋፋና ለህብረተሰቡ ለህዝቡ ለሀገሩ ስጋት እንዳይሆን ማድረግ ይችላል ነበር አሁንም ማድረግ ይችላል ተመክሮዎች አሉ የነ ደቡብ ኮሪያ ታይዋን ሲንጋፖር ወስሏቸው ተመክሮዎች አሉ እነሱ ተመክሮዎች በመጠቀም ጥንቃቄዎች በማድረግ
ምርጫ ማካሄድበት ምክንያት የለም። ምክንያቱም ምርጫ ለእግዚአብሔር ጉዳይ አይደለም፣ የህልውና ጉዳይ ስለሆነ ህገ መንግስት ላይ ከተደነገጉ ድንጋጌዎች የህልውና ጉዳይ ከተባሉት አንዱ ስለሆነ ዲሞክራሲያዊ መብቱ ኤክሰርሳይዝ የሚያረግበት ስለሆነ የፈለገ ሰው ወይም ፓርቲ ህብረተሰቡ በጋራ የሚጥልበት ያስፈልገኛል ብሎም የሚመርጥበት ስለሆነ በዛም ዲሞክራሲያው ተቆማት በዚህ ሂደት ስለሚያድጉ ስለሆነ ይህ ስቴፕ እንደቀላል ነገር እንደሸቀጥ መታየቱ እኔ አግባብ ነው ብዬ አልወስድም። ስለዚህ ኮቪድ-19 በአግባቡ እየተከላከል ምርጫ የማይካሄድበት ምክንያት የለም። ይህ ደግሞ ለእግዚአብሔር ሳይሆን የህልውና ጉዳይ ነው፣ የመብት ጉዳይ ነው ብዬ ነው የምወስደው። ስለዚህ በኮሮናም ወቅት ቢሆን የህገ መንግስት ጥሰት ወይ አጠቃላይ የህግ ጥሰት መኖር የለበትም ማለት ነው። በግልጽ ያስቀምጠዋል እኮ በማናቸውም ሁኔታ ህገ መንግስት የሚጣስበት የህግ አግባብ የለም። በማናቸውም ሁኔታ ህገ መንግስት አይጣስም ነው ታለ። ህገ መንግስት ሌላ ህግም ሊጣስ አይገባውም። መጣስ ኢነሴንስ ያው ማፍረስ እንደማለት ነው፣ ወይም በህገ መንግስቱ ምትክ አዲስ ህግ እንደመተካት ማለት ነው፣ ወይም እንደመቀነስ ወይም እንደመጨመር ማለት ነው። ይህ ከሆነ ያው የላላውነታችን መገለጫ ነው ያሉት ብሔር ብሔረሰቦች እና ህዝቦች ህልውናቸው የሚጋፋ አሰራር ተከትለናል ማለት ነው። ስለዚህ ኮቪድ-19 በአግባቡ በመከላከል በመቆጣጠርም ምርጫ መካሄድ አለበት። ይህ ግራና ቀኝ ሊታይበት አይገባም የሚል ሀሳብ አለኝ። ግን ሀሳቦች መንሸራሸራቸው የዲሞክራሲ መገለጫ ነው። ኖርማሊ ግን ሀሳቦች ህገ መንግስቱን በሚያፈርስ ሁኔታ መሆን የለበትም። ይህ ነው። አቶ ኪሩቤል ገብረእግዚአብሔር ጠበቃና የህግ ባለሙያ እዚህ አዲስ አበባ የሚገኘው ስቱዲያችን ተገኝተው እየተፈጸሙ ያሉት የህግ ክፍተቶችን ስላሳዩን በትንታኔም ስለገለጹልን በጣም አድርጌ ነው አመሰግነው። እኔም አመሰግናለሁ። እሺ፣ የተከበራችሁ ተመልካቾች የነበረን ቆይታ በዚህ ተጠናቋል። ሌላ ጊዜ ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ ይሁንላችሁ።